ዛሬ ይሄንን ክላስ ከጨረሳችሁ በኋላ አፍተር ዲስ ክላስ ምን ምን ማወቅ አለባችሁ የሚለውን ስና የመጀመሪያው ዋት ኢዝ ቻርጅ የሚለውን ጀስት ዲፋይን ማድረግ ሳይሆን በደንብ ተረድቶ ማወቅ መቻል አለባችሁ። በደንብ ካልገባችሁ የእኔ ማስተማር ሂደት ላይ ወይ ችግር አለ ወይ እናንተ አረዳድ ላይ ችግር አለ ማለት ነው። ስለዚህ የሁለታችንንም ችግር ቢሆን ግን መቅረፍ ያለብን በጋራ ስለሆነ ያልገባው ሰው ካለ ደውሎ ሊጠይቀኝ ይችላል ማለት ነው። የመጀመሪያው ዋት ኢዝ ቻርጅ ነው። ሁለተኛው አንደርስታንድ ኮንዘርቬሽን ኦፍ ቻርጅ ነው። ኮንዘርቬሽን ኦፍ ቻርጅ እንዴት እንደሚጠበቅ እናያለን። ተረድታችሁ መጨረስ አለባችሁ ይህን ቱቶሪያል ሲጨርሱ ማለት ነው። ሌላኛው ማቴሪያሎችን እንዴት ቻርጅ እንደምናደርግ ይህንንም ትረዳላችሁ ማለት ነው ይሄ ክላስ ስንጨርስ። የመጨረሻው ደግሞ እንዴት ነው ቻርጆች ዲስትሪቢዩት የሚደረጉት ሜታል ላይ የሚለውን ትረዳላችሁ ማለት ነው። ሶ እንግዲህ ቀጥታ ወደ ክላሱ ነው የምገባው። እንደነገርኳችሁ በጣም በጣም ለማቅለል እሞክራለሁ ባለኝ ሁሉ አቅም ማለት ነው። ያልገባችሁ ነገር ካለ ግን ደውላችሁ ብጠይቁኝ ወዲያው ላይቭ ገብቼ ላስረዳችሁ እሞክራለሁ ማለት ነው። ሶ እንግዲህ ስለ ቻርጅ ስናነሳ ዝም ብሎ ዛሬ በደፈነው አይደለም ጀስት ተረድታችሁት ነው የምታልፉት የሚል እምነት አለኝ። ግን በደንብ ቻርጅ እንድንረዳው ከአቶሞች ጀምረን ጥቂት እናወራ እዚህ ከአተም ጋር። ያው እንደምታውቁት ማንኛውም ነገር ከአተም ነው የተሰራው። ሰውም ራሱ ከአፈር ነው የተሰራው እንልና አፈሩ ከአተም ስለሆነ የተሰራው የአተም ቅንጣቶች ድምር ነው እንደማለት ነው። የትኛውም አካል የአተም ቅንጣቶች ድምር ነው እንደማለት ነው። ለምሳሌ እዚህ ጋር አንድ ትልቅዬ ወርቅ ቢኖር ይሄ ወርቅ ከብዙ አተሞች ለምሳሌ እነዚህ ሁሉ አተሞች ሊሆኑ እነዚህ ሁሉ አተሞች አንድ ላይ ተገጣጥመው ነው ይሄን ምን ወርቅ የሰሩት ማለት ነው። ይሄን ወርቅ የሰሩት እነዚህ አተሞች ተገጣጥመው ነው። እያንዳንዱ አተም ግን በውስጡ ምን ይዟል ተብለናል እስካሁን ስትማሩ? እነዚህ ሶስቱን ነገሮች ይዛል፣ ኤሌክትሮን፣ ፕሮቶን ኤንድ ኒውትሮን የሚባሉትን ነገሮች ይዛል። ሶ እቺ አንዷ ቅንጣት ስትወጣ ይሄን ነው የምትመስለው ማለት ነው። እዚህ ጋር የምታዩትን ይሄንን ነገር ነው የምትመስለው። ምን አላት? መሀል ላይ ኒውትሮንና ፕሮቶን አለ። ዙሪያውን ደግሞ ማን ይዞራል? ኤሌክትሮን ይዞራል ማለት ነው። ይሄ አንድ አተም ውስጥ የሚገኝ ፓርቲክል ነው ማለት ነው። ስለዚህ እያንዳንዱ አተም ውስጥ እነዚህ ነገሮች አሉ። እነዚህ ነገሮች ምን ምን አላቸው? ፕሮቶን ለምሳሌ እዚህ ጋር ሌላ አንድ ፕሮቶን፣ እዚህ ጋር አንድ ፕሮቶን ቢኖረን፣ እዚህ ጋር አንድ ኤሌክትሮን ቢኖረን፣ ይሄን ፒ ይሄን ኢ እንበለው። እያንዳንዱ ቻርጅ ተሸካሚ ነው። አሁን ቻርጅ ምንድን ነው የሚለውን ገና አላስረዳችሁ ነው፣ ገና አላስረዳችሁ ስለሆነ እያስረዳኋችሁ እንዳይመስላችሁ፣ ጀስት ቤዝ ትንሽ ነገር ላይ ሲዛችሁ ብዬ ነው። ይሄኛው ኤሌክትሮን ነው። ስለዚህ ይሄኛው ቻርጅ ያለው ምን ቻርጅ? ኔጌቲቭ ቻርጅ፣ ኔጌቲቭ ቻርጅ አለው። ይሄኛው ፖዘቲቭ ቻርጅ አለው። ሁለቱ ደግሞ እርስ በርስ ምን ይደራረጋሉ? ይሳሳባሉ። ይሄም ወደ ራሱ ይጎተታል፣ ይሄም ወደ ራሱ ይጎተታል ወይም ይሳሳባሉ ማለት ነው። አይገፋፉ። እዚህ ጋር አንድ ኤሌክትሮን ቢኖረን፣ እዚህ ጋር ደግሞ ሌላ ኤሌክትሮን ደግሞ ቢኖረን፣ ይሄኛው እና ይሄኛው እርስ በርስ እንደሚደረጉት ይሄም ያኛውን ይገፋዋል፣ ይሄም ይሄኛውን ይገፋዋል። ሁለቱ ምንድን ናቸው? ኔጌቲቭ ቻርጅ አላቸው። ኔጌቲቭ ቻርጅ አላቸው። አሁን ስለ ቻርጅ ላስረዳችሁ ነው። ገና ዋት ኢዝ ቻርጅ የሚለው ላይ አሁን ነው የምንመጣው። ዋት ኢዝ ኤሌክትሪክ ቻርጅ። አሁን ይህን ከማብራራቴ በፊት አንድ ለማስረዳት እንዲያመቸኝ እዚህ ጋር አንድ ወንድ አለ። ይሄ ወንድ ነው፣ ይሄ ወንድ ነው። እዚህ ጋር ደግሞ አንዲት ሴት አለች። እችኛዋ ሴት ነች፣ ይሄ ወንድ ነው። ይሄ ወንድ እዚህ ጋር ምንድን ነው ያለን? ወንድ ነው ያለን፣ እንዳትረሱ። ይሄ ወንድ ነው፣ እቺ ሴት አለችን። እሺ፣ አሁን ይሄ ወንድ እቺን ሴት ሲያይ ምን ለማድረግ ይሞክራል? ወደ ራሱ ለመሳብ ይሞክራል። ስለዚህ ምን አይነት ባህሪ ያለው? የመሳብ ባህሪ ያለው። ሴቷን ሲያይ የመሳብ ባህሪው ይወጣል፣ የመሳብ ባህሪው ወንዱ ላይ ማለት ነው። ሴቷም ወንዱን ስታይ ምን አይነት ባህሪ ይኖራታል? ወንዱን ለመሳብ ትሞክራለች። ስለዚህ እሷም የምን ባህሪ ይኖራታል? የመሳብ ባህሪ ይኖራታል። አሁን ይሄ መሳብ የምንለው ነገር ምንድን ነው? ባህሪ ነው። ይሄ ባህሪ የሚገኘው ማ ላይ ነው? ሴቷ ላይ ና ወንዱ ላይ ነው። ሁለቱም ምንድን ያደርጋሉ? ይሳሳባሉ። ለምን? ሁለቱ ምን ስለሆኑ? ተቃራኒ ስለሆኑ፣ ተቃራኒ ስለሆኑ። ይሄ ግን ምንድን ነው ያልኳችሁ? የመሳብ ባህሪ ነው። የሆነ አሁን እሷ ወንዱን የምትስበው ወይም ወንዱ ሴቷን የሚስባት በገመድ አይደለም፣ በሆነ እቃ አይደለም። ጀስት ሰምቲንግ አለ፣ የሆነ እሱ እንዲስባት የሚያደርግ ማለት ነው። እሱን እሷን ወይም እሷ የሆነ ነገር አላት፣ እሱን እንድትስበው የሚያደርግ ይሄ ምን ይባላል? የመሳብ ባህሪ ይባላል። የመሳብ ባህሪ። ልክ እንደዛ አንድ ፕሩቶን አለን እዚህ ጋር።
እዚህ ጋር ደግሞ አንድ ኤሌክትሮን አለ። ሁለቱ እንደ ወንዱና ሴቱ ያቸው። ይህን ልክ እንደ ወንዱ እዩት፣ ይቺን እንደ ሴቷ እዩት፣ ይቺን እንደ ሴቷ። ስለዚህ ልክ ፕሮቶኑ ኤሌክትሮን ሲያገኝ ምን አይነት ባህሪ ያለው? የመሳብ ባህሪ ያለው። ይሄ የመሳብ ባህሪው ስም አለው። ምን ይባላል? ያ ስም ቻርጅ ይባላል። ስሙ ማለት ነው። በቃ ጀስት የመሳብ ባህሪ ያለው ቻርጅ ነው ማለት ነው። ሌላ ቋንቋ ቻርጅ የሚባል ባህሪ ያለው ሁለቱም አላቸው። ሁለቱም የመሳብ ባህሪ ያላቸው፣ ነገር ግን እንዳትረሱ ወንዱና ሴቱ ግን የሚሳሳቡት ምን ስለሆኑ ነው? ተቃራኒ ጾታ ስለሆኑ ነው። ተቃራኒ ጾታ። ልክ እንደዛው ቻርጆቹም እዚህ ጋር ይህም የመሳብ ባህሪ ያለው እሷም የመሳብ ባህሪ ያላት፣ ነገር ግን የመሳብ ባህሪ ያላቸው ምን ስለሆኑ ነው ብለናል? ተቃራኒ ስለሆኑ ነው። እነዚህ ሁለቱም ኤሌክትሮኑም ይሄን ሲያይ ምን ይለዋል? የመሳብ ባህሪ ያለው ሲያዩት። ስለዚህ ሳይንቲስቶች ቼክ ሲያደርጉ እነዚህ ሁለቱ ይሳሳባሉ። ስለዚህ እነዚህ ሁለቱ ምን አላቸው ማለት ነው? ተቃራኒ የመሳብ ማለትም ይሄም ይሄን የመሳብ ይሄም ይሄን የመሳብ ባህሪ ያለው። ልክ ወንዱ ሴቷን የመሳብ ሴቷ ለምሳሌ የወንዱን የመሳብ ባህሪ በቁጥር 10 ብንሰጠው ሴቷ የምትስብበት ባህሪ 10 ሊሰጠው አይችልም። ምክንያቱም ሁለቱ ምን ስለሆኑ ነው መሳሳብ የሚችሉ? ተቃራኒ ነገር ብቻ ነው ሊሳሳብ የሚችለው። ይሄ በተፈጥሮ ላይ ሲት ለምሳሌ ኖርዝ ፖልና ሳውስ ፖል ይሳሳባሉ ማግኔት ላይ። ይሄ በተፈጥሮ የተጠና ነገር ነው። ሁለት ተቃራኒ ነገሮች ሁልጊዜም ይሳሳባሉ። ስለዚህ ይሄ ቻርጅ 10 ከሆነ እቺ ደግሞ እሱን ለመሳብ ካለባት ኔጌቲቭ 10 ነው የሚኖራት ማለት ነው። ኔጌቲቭ የሚለው ምን ማለት ነው? በሌላ ቋንቋ መሰላችሁ ኔጌቲቭ ማለት ተቃራኒ ማለት ነው እንጂ በቁጥር ከዚህ ያንሳል ምናምን ማለት አይደለም። 10 ነው የዚህ ተቃራኒ ነው ማለት ነው። በቃ ኔጌቲቭ የሚያሳየው ይሄን ነው። ይሄ ፖዚቲቭ ነው፣ ይሄ ኔጌቲቭ ነው ማለት ይሄና ይሄ ተቃራኒ ነው ባህሪያቸው። ተቃራኒ ማለትም ይሄ ወደ እሷ ነው የምስበው፣ እሷ ወደ እሷ ነው የምስበው፣ እሱም ወደ እሱ ነው የሚስባት እሷን። ተቃራኒ ናቸው ሁለቱ፣ ግን ይሳሳባሉ ማለት ነው። ይሳሳባሉ፣ ይፈላለጋሉ። ልክ እንደዛ ነው። ይሄም ሁለቱም ቻርጅ አላቸው። የዚህ ቻርጅ ልክ እዚህ ጋር ለምሳሌ አሁን የሆነ ነገር የሆነ ክብደት ቢኖረን ሲለካ ምን ያህል ነው ስንባል 10 ነው እኮ የሆነ መጠኑ 10 ሊሆን ይችላል። ግን 10 ምን ስንባል ኪሎግራም እንላለን። ይሄ ኪሎግራም መለኪያ አሃድ ነው። መለኪያ አሃድ ተስማምተው ሳይንቲስቶች የፈጠሩት መለኪያ አሃድ ኪሎግራም የሚባል ፈጥረዋል። ልክ እንደዛ ሳይንቲስቶች ተስማምተው ደግሞ ለቻርጅ መለኪያ ፈጥረዋል። ለምሳሌ ልክ እዚህ ጋር ወንዱ በ10 ይስባል እንዳልነው ሴቷን በ10 ትስበዋለች። ኔጌቲቭ 10 ያለው ምንድን ነው? እሱ ወደዚህ ሲስባት እሷ ደግሞ ወደ ራሷ ስለምትስበው ተቃራኒ መሆኑን ለማሳየት ነው ኔጌቲቭ ያደረግ ነው። ሶ ሁለቱም ግን የሚሳሳቡት በ10 መጠን ነው። 10 ምን ተብሎ ግን መጠየቁ አይቀርም አለ። ምክንያቱም ይሄ በ10 ይከብዳል ሲባል 10 ምን 10 ግራም ይከብዳል፣ 10 ኪሎ ግራም ይከብዳል እንደምንለው፣ ይሄን ደግሞ ያገኘው ሰውዬ መሳሳቡን የቻርጆቹን ያገኘው ሰውዬ ይሄም በ10 ይስበዋል። ለምሳሌ ፕሮቶኑ ይሄን ኤሌክትሮን፣ ኤሌክትሮኑም ይሄንን በስንት ይስበዋል? በ10 ይስበዋል። ነገር ግን ተቃራኒ ነው። ምክንያቱም ይሄ ወደ ራሱ ነው የሚስበው፣ ይሄም ወደ ራሱ ነው የሚስበው። ተቃራኒ ስለሆኑ ነው የሚሳሳቡት ማለት ነው። 10 ምን ስንባል ኩለምብ ይባላል። መለኪያ አሃዱ ኩለምብ ይባላል ሲ። ስለዚህ 10 ኩለምብ፣ ይሄም በ10 ኩለምብ። ኤሌክትሮን ኔጌቲቭ ተደርጎ ይሄ ስምምነት ነው እንዳልኳችሁ፣ ኔጌቲቭ ተደርጎ ይወሰዳል የኤሌክትሮን። የፕሮቶን ደግሞ ፖዘቲቭ ተደርጎ ይወሰዳል። ይሄ ኮንቬንሽን ነው። ይሄን ኔጌቲቭ ይሄን ፖዘቲቭ አድርገው መውሰድ ይችሉ ነበር። ይሄ ጀስት ኮንቬንሽን ነው፣ ስምምነት ነው። ስለዚህ አንድ ኤሌክትሮን ምን ያህል ነው ቻርጁ? 1.6 ታይምስ 10 ሬስቱ ማይነስ ማለትም የመሳብ ይሄ የሚስብበት መጠን ይሄ ነው እንደማለት ነው። የመሳብ ባህሪው ሲለካ ይሄን ያህል ነው። ልክ ሴቷ ወንዱን የምትስብበት 10 ኩለምብ ነው እንዳልነው፣ የኤሌክትሮን ደግሞ 1.6 ታይምስ 10 ሬስቱ ማይነስ 19 በጣም ትንሽ ነች አይደል? 0.00 እያለ ብዙ 18 ጊዜ ሄዶ አንድ እንደማለት ነው። አንድ እንደማለት ነው። 18 ጊዜ እንግዲህ ያስቡት፣ ይሄ 18 ጊዜ ሄዶ አንድ ያህል መጠን ነው የምትስበው ማለት ነው። ይሄ ይሄን ያህል ኩለምብ ነው የምትስበው ማለት ነው። በጣም በቁጥሩ ትንሽ ነው አይደለ? ሶ ይሄን ያህል መጠን ነው የምትስበው ይሄ። ነገር ግን ኤሌክትሮን ስለሆነች ምደረጋል ኔጌቲቭ ቻርጅ ይገባል። ኔጌቲቭ የሚገባው ለምንድን ነው አልኳችሁ? የዚህ ተቃራኒ መሆኑን ለማሳየት። ስለዚህ የኤሌክትሮን ቻርጅ ስንወስድ ኔጌቲቭ አድርገን እንወስዳለን ማለት ነው። ይሄ ኮንቬንሽን ነው፣ ኮንቬንሽን ነው፣ ስምምነት ነው ማለት ነው። ስለዚህ ቻርጅ ምንድን ነው? ባህሪ ነው። የምን ባህሪ? የመሳብ ባህሪ። ለምሳሌ ይሄ ኤሌክትሮን ጋር የሆነ ኤሌክትሮን ቢጠጋ ተመሳሳይ አይደሉ እነዚህ ሁለቱ? ተመሳሳይ ስለሆኑ ምንድን ነው የሚደራረጉት? መሳሳብ ሳይሆን መገፋፋት ነው ባህሪያቸው። ይገፋፋሉ እንጂ አይሳሳቡም። ስለዚህ ሁለቱም ተመሳሳይ ባህሪ ስላላቸው ይሄም ኔጌቲቭ ይሄም ኔጌቲቭ፣ ምክንያቱም ለኤሌክትሮን ኔጌቲቭ ብለን ስለወሰድን ሁለቱም ኔጌቲቭ ናቸው። ሁለቱም ይደራረጋሉ፣ ይገፋፋሉ ማለት ነው። ሁለቱ ይገፋፋሉ ማለት ነው። እንግዲህ ቻርጅን ያስረዳኋችሁ ይመስለኛል። ካልገባችሁ አሳውቁኝ፣ ወዲያው ላይቭ ገብተን በዙም መወያየት እንችላለን በዚህ ጉዳይ ላይ ማለት ነው። ስለዚህ አሁን ወደዚህ ችኝ ማምጣት እንችላለን፣ ወደ ዴፊኒሽን። ኤሌክትሪክ ቻርጅ ምንድን ነው? ይሄ ፊዚካል ፕሮፐርቲ ነው፣ ባህሪ ነው አደለ? የዚች የፕሩቶኗ ባህ ለምሳሌ
ፕሮቶኑ በሌለበት ቻርጅ የሚባል ነገር የለም። ቻርጅ አለ ማለት ፕሮቶኑ ነው ያ ባህሪ ያለው የመሳብ ባህሪ ያለው። እቺ ሴቷ በሌለችበት ወንዱ ሊኖር ይችላል። ሴቷ በሌለችበት ግን የሴቷ የመሳብ ባህሪ እዚህ ጋር ሊኖር አይችልም። የሴቷ የመሳብ ባህሪ እዚህ ጋር ሊኖር አይችልም። የዚህም የመሳብ ባህሪ ሊታይ አይችልም። ይኖራል እኮ ውስጡ፣ የመሳቡ ባህሪ ውስጡ ግን አናየውም፣ አናየውም፣ ላናየው እንችላለን ማለት ነው። ልክ እንደዚህ ሁሉ ይሄ ፕሮቶን በሌለበት ፕሮቶኑ እዚህ ጋር ባይኖር ለምሳሌ ይሄ ቻርጅ የምንለው ነገር እዚህ ጋር ያለው ቻርጅ አይኖርም። ምክንያቱም ቻርጅ የሚባለው የመሳብ ባህሪ ነው ብያቸዋለሁ። ማ ላይ ነው የሚታየው? ፕሮቶን ላይ። ይሄ ኤሌክትሮን በሌለበት ቻርጅ የምትኗ ባህሪ አትታይም። እዚህ ጋር አንድ ቻርጅ አለ አላችሁ ማለት ሌላ ሰው በሌላ ቋንቋ ወይ ኤሌክትሮን አለ ወይ ፕሮቶን አለ እያላችሁ ነው። ምክንያቱም እነሱ ባሉበት ነው ምን ያለው ቻርጅ የሚባለው ባህሪ የሚገለጸው በእነሱ ነው። እዚህ ጋርም ይሄ ሰው ከሌለ ይሄ የመሳብ ባህሪው የለም። እቺ ሴት ከሌለች ይሄ የመሳብ ባህሪው አይደለም። ስለዚህ አንድ ወንድ አለ ማለት ኦኬ፣ አንድ ሴት ብትመጣ የመሳብ ባህሪ ይታይበታል ይሄ ወንድ ማለት ነው። ወይ ደግሞ ሌላ ወንድ ቢመጣ ያን ወንድ የመክፋት ባህሪ ይታይበታል ይሄ ወንድ። ግን ይሄ ወንድ ባለበት ብቻ ነው ይሄ የመሳብ ባህሪ አለ። ልክ እንደዛው ፕሮቶንም ኤሌክትሮንም ባሉበት ይሄ ቻርጅ የሚባለው ባህሪ አለ። እና ደግሞ ይሄ የመሳብ ወይም የመክፋት የአንዷ ኤሌክትሮን ሲሰላ፣ ልክ የአንዷ ሰው ሲሰላ እንደዚህ እንደመጣው የአንዷ ኤሌክትሮን ይሄን ያህል ነው መጠኑ። ኔጌቲቭ የምናደርገው ደግሞ ከፕሩቶን ተቃራኒ ባህሪ እንዳላቸው ለማሳየት ነው ነው። ስለዚህ ኤሌክትሪክ ቻርጅ ምንድን ነው? ፊዚካል ፕሮፐርቲ ነው።